بسم الله الرحمن الرحيم. السنة اوديو فيجوال برودكشن كزمنو تكنولوجي غاري يمير رامد اسلاموي اوديو فيجوال برودكشن இத்தலையாயு VCD ஓச்சன் காசேத் ஓச்சன் கிதாப் ஓச்சன் சலாசா ஜுத்தியாயா ஜூய குர்ஆன் அல்பம் ஓச்சன் இஸ்லாமிக் டோக்குமென்டரி ஃபில்ம் ஓச்சன் ஒட அமாரிஞ்ஞா ஒட ஒரோமிஞா எத்து தரக்கமு டாக்டர் ஜாக்கிர்னா ሌሎች ታዋቂ ዓሊሞች መሐበራዎችን አዘጋጅቶና አስመጥቶ ለሙስሊሙ ህብረተሰብ በማስራጨት ላይ የሚገኝ ተቋም ነው። ቀደም ሲል ያልተዳሰሱትን ርዕሶች ብሎም ያልተነበቡትን ያልታዩትን ከአሱና ኦዲዮ ቪዥዋል ማዕከል ያገኛሉ። الشيخ محمد حامد الدين عبد الصمد ከሁለት አንዳችሁ ወደ ስራው ይመለሳል አንዳችሁ ይገደላል አሉ አንተ ብለው ሳይናገሩ ማለት ተናንት በማይቆጠሩ በኦዲዮ ካሴቶችና በረሱል ሰለላሁ ዐለይሂ ወሰለም ታሪክ የምናውቃቸው ነሆ ዛሬ 24 ነብያት ታሪክ ይዞልን ቀርቧል። ለመሆኑ የማንም ታሪክ ለማወቅ ፈለገ? የመካ ሙሽሪኮች በኢብራሂምና በኢስማኤል ስም ጣዖት ሰርተው ካዕባ ውስጥ ቁጭ አርገው ነበር። አንዱን ኢስማኤል አሉት አንዱን ኢብራሂም አሉት። ገልመው ደግሞ ነብዩላህ ኢሳ ዐለይሂ ሰላም ገና ከመወለዳቸው የመጀመሪያ የተናገሩት ቃል እኒ አብዱላህ ማለት ሳብቻቸው ከወንድማቸው ጋር ሆነ ያቺን ዘንግ ይዘው ወጡ። መቼም ታዘው እንጂ ምን እንደሚያረጉ ራሱ ያው ያቸው ሰለላሁ ዐለይሂ ወሰለም ወደ ሂጅራ ሲሄዱ ያባቷንና የሳቸውን ስንቅ ለማሰር ምታስረበት ገመድ ያጣች ጊዜ መቀነቷን ለሁለት ሰንጥቃ ባንዱ ስንቁን አስራ ባንዱ ደግሞ ራሷ ታጠቀች። አቡጀህል ከጥቂት ጊዜ በኋላ መጣና አቡበክር ቤት አይነ አብሩኪ የታላ አባትሽ በማለት እሷን ተጠይቃት አላውቅ እንዴት አታውቂም ብሎ በዚያ በደረገጩ በጥፊ አንድ ጊዜ መጣት። የጆሮዋ ላይ የነበሩ ጌጦች እስከሚረግፉ ድረስ ማለት ነው። انت رحماني انت تبتو متو لا غباش فلقالو سيلات والله ما مثلك يا ابا طلحه يرد انت ني مسله غوبز عجتو اي ملس على غبهم على له جن عند ميكلكلني نغرا الله اخلصتنا جاني وان اباطوج ልጆቻችሁ እንዳሩ ሲባሉ ያገባ የመጣው ሰው ዲኑ እንዴት ነው? ስነ ምግባሩ እንዴት ነው? አላህን ይፈራሉ? ባህሪው ምን ይመስላል? ብሎ በመጠየቅ ፋንታ የመጀመሪያም የመጨረሻም ጥያቄያቸው ምን አለው? ልጆች ትዳር እንዳይይዙ መከልከል በጣም አላህ ሱብሃነሁ ወተዓላ የሚጠላው ነገር ነው። وانت قديم احساني وما مهرچون سما يميسقلو دينن مسفرت يالا درغو ويدمو يغوربيت لج ستاغبا يهن ياكل مهر تكفلو لاطال يهن ياكل ورق تغستو لاطال لنا انيم اندزي اكل متالني يالا غبا مملو بيت يقطراچو بركاتوت ناچو انت رحماني وندوچ يونو تكلكلو الكزموت جن ሴቶች በኩል መንገድ ካላገኙ ዲና ለመስራት አይነሳሱምና በራችሁን ዘግታችሁ በሐላል ለመኖር እንድትሞክሩ እንመክራለን። بسم الله الرحمن الرحيم الحمد لله القائل ومن يعمل من الصالحات من ذكر او انثى وهو مؤمن فاولئك يدخلون الجنه ولا يظلمون نقيرا حمدا كثيرا غزيرا طيبا مباركا فيه كما ينبغي لجلال وجهه ولعظيم سلطانه لا نحصي ثناء عليه هو كما اثنى على نفسه والصلاة والسلام على سيدنا محمد القائل استوصوا بالنساء خيرا فإنكم أخذتموهن بأمانة الله واستحللتم فروجهن بعهد الله
وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. بزاريو التي من النقاكرو سلا مسلم سيتوج سنة مكباراتنا. الله سبحانه وتعالى إن الدين سيورد لما الله يسول جوجنا وند سيت تبلو التليم جن እያንዳንዳችን ደግሞ ወንዶችም ሴቶችም የራሳችን የሆነ ተፈጥሯዊ ባህሪ ያለን የራሳችን የሆነም በህይወት ውስጥ የሥራ ድርሻ አለን። ሁሉም የተጣለበትን ኃላፊነት ሲወጣ አላህ ሱብሃነሁ ወተዓላ የሰጠውን አደራ በአግባቡ ሲያከናውን የአላህን ውዴታ ማግኘት ይቻላል። ለዚህ ሲባል ነው ከሴቶች ምንድነው የሚጠበቀው የሚለውን ዛሬ ለመነጋገር የፈለግነው። እንደ እስላም ሴት እንዳው የቤት ተቀማጭ የህፃናት አሳዳጊ የቤት እመቤት ብቻ ሳትሆን ከዚያም ባሻገር የጀግኖች ኮትኳች አሳዳጊ የተውልድ ሐላፊ ልዩ የሆኑ ሰዎችን ለማህበረሰቡ የምታበረክት አንድ የኡመተ እስላም አባልናት። ከእስላም የመጀመሪያ የጮራ መፈንጠቅ ጊዜ ጀምሮ እስከ አሁን ድረስ ሙእሚን የሆኑ ሴቶች ያደረጉት አስተዋጽኦ የከፈሉት መስዋዕትነት ያሳዩት ትዕግስት በጣም ከፍተኛ የሆነ ድርሻ ይኖረዋል። ሴት ከወንድ ጋራ ጎን ለጎን እኩል ቆማ የህይወትን ውጣ ውረድ ካልተጋራችና ጭንቀቱን ካልተካፈለችው ብቻውን ውጤታማ ሊሆን አይችልም። ይሄንን ደግሞ የሚያረጋግጥ ካስፈለገ ወደ ታሪክ መለስ ብሎ መመርመርና ማየት ያስፈልጋል። የመጀመሪያው ሙእሚን አላህ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ካወረደባቸው ጊዜ ጀምሮ ግንባር ቀደሟ ተሳታፊ ኡሙል ሙእሚኒን ኸዲጃ እናታችን ኸዲጃ ናቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲጨንቃቸው ሲቸገሩ ሲጠባቸው ከጥላቶቻቸው በኩል ትችት ዘለፋ ሲደርስባቸው አይዞ ምን ችግር አለ አላህ ለድል ያበቃሃል ያላህን ተልኮ ይዘህ እስከተንቀሳቀስክ ድረስ ምንም ለውድቀት አትዳረግም እያለች ታበረታታ የነበረችው ኸዲጃ ናት። ይሄን ውለታዋንና ግንባር ቀደም ሙእሚን መሆኗን በማስተዋወስ ነብዩ ሰለላሁ ዐለይሂ ወሰለም ከሞተች በኋላም ኸዲጃን ያነሱ ያወድሷት ነበር። አመነት ቢ اذ كذبني الناس وآوتني اذ رفضني الناس ورزقت منها الولد وحرمتموه مني ሰዎች ሲያስተባብሉኝ እሷ አምናብኛለች ሲገፉኝና ሲያውቁኝ እሷ አስጠግታኛለች አላህ ከርሷም ልጅን ሰጥቶኛል እናንተ ግን አላገኛችሁም ይያሉ ሌሎችን ባለቤቶቻቸውን ያናገሩ ነበር ነብያችን ሰለላሁ ወሰለሙ ዐለይሂ። ሴት በዲኑ መንገድ የሙጅሪሞችን የጨካኞችን ያረመኔዎችን ግፍ ሳትፈራ በጣም ከባድ የሆነ ተጋድሎ በማድረግ ለእስላም ትልቅ አስተዋጽኦ አድርጋለች። በእስላም ታሪክ የመጀመሪያዋ ሸሂድ ሴት ናት። سمية بنت خياط أم عمار بن ياسر سابعة سبعة في الإسلام كمسلمون سباتين يوم كتر أمت زوا سمية أمت بالو يمجم روا شهيدنات مكنياتهم قريش وج مسلم واندوچن مهنا سيتوچن بتلي دكام وچن نباري وچن كفتن يوم بدل يادر صبات چون البرة سمية رضي الله عنها ببرها በመካ በረሃ ምድር በዚያ ተራራ ሰዓት ከልጇና ከባለቤቷ ጋር አሸዋው ላይ በመውጣት ከላይ የጋላ አሸዋ ያልከፈከፉ ከስር ደግሞ እንደዚሁ አሸዋ ተነጥፎ በድንጋይ እየቀጠቀጡ ሲያሰቃዩአቸው لا اله الا الله انتم احد احد الله አንድ ብቻ ነው በማለት እየመሰከረችና ኩፋሮችን ተحدي ያደረገች እስከመጨረሻ የህይወቷ አስተንፋስ የከተለች ጀግና ናት።
عن مجاهد رضي الله عنه قال أول شهيد في الإسلام سمية بنت خياط والدة عمار كانت عجوزا كبيرة بطان دكا ما يهونج تلك والدة تنبرج أبو جهل يبدر الذي يتقدى لقزي نبي صلى الله عليه وسلم يعني تارك بما استعوز عمار انتعطو قتل الله قاتل أمك يناتهن قداي الله أور روزاري قد له بمالد مقان للسالة بلو تالمال الله سبحانه وتعالى ميودو النقر بمسرات هدت هي وتاجون اسكما صالف درس ودو على يلتمل سبت تارك نيالو إهين تارك يمنا نساساو يزالجوكم مسلم سيتوج دي هينتون قد لما دقم ميكا لكلاتشو من دليل لنا وقرات إيمان لدينا اتشو ملفاتن دال لباتشو لما استاوصل يا شهيدوك النات بمبالي متتاوق عند تسيت تاريخ ستين الملكة عن سعد بن أبي وقاص رضي الله عنه قال مر رسول الله صلى الله عليه وسلم بامرأة من بني دينار بنو دينار كم يبالو قصا وجهنج عند تسيت أتقب نبي صلى الله عليه وسلم عند كان ألفو بالوا شهيد هنال وندما شهيد هنال أباطام شهيد هنال كسا جو غارا زمتو أحد كان نبرا هلونم عند لأي موتوا بلو سياس ردوات تقدلوا بلو سينقرات ما فعل رسول الله صلى الله عليه وسلم نبي سنديت هونو بلا تيكت الساتشوس خيرنا اتشو دهنانا اتشو خيرنا يا أم فلان سيلوات هو بحمد الله كما تحبين لا الله مسغانا يقبونا الساتشو أنت بمتوجهوني تالين يا اللوت منهم كفالنا كاتشو بلو نقرات سالا يا لامنم أروني يا هو ذاك هو الزانا يا ذات نبي صلى الله عليه وسلم بلو بطاعت سيا ملكتو اندي هيا تاتشونا كل مصيبة بعدك جلل كرسو وعلا يتن يوم مصيبة اندك اللا لكتر البمالت لنبي صلى الله عليه وسلم انا لدينا ينبرات انتامان ينات قلت عالج بيتسبوتشا بمولو بيالكم رسول صلى الله عليه وسلم بهيوت مترفاتشو لدينو تلك تكم سلالو ان الزايه موتوت يتقدلوتم ودى جنة يهدوت عندك يسار عركي القطرة ومبمالت بس أقا تقبلوها لك بهجرة قزيم نبي صلى الله عليه وسلم صحابه تشاتشون الساتشو كما السددات شو بفيت ودى مدينة عندي السددو فقدوا الله شو كزيان بفيت ودى حبشة عندي السددو فقدوا الله شو فنبرة قزي بهجرة لاي يسيتوش منانا تصادفو وطا امتلك نبرة بطو بزو مكراوش انتشك موال بزو تشكروتشن عسال الفوال كنزي محكل لمسالي يا نبيو صلى الله عليه وسلم لجاتشو يهونتشو عثمان بن عفان بالبيت ودى حبشا سدت هذا القالج كالصغارة بركاتا مؤمنات سيتوش عبرو تسدوال أم سلمة يتبالتشوها صحابي رضي الله عنها بالبيتها ودى مدينة هجرة سيادر ارصام سلمة يتبالو اللجانيزة عبر وطاج موطاتان يايو يسوا بيتسبوچ لجاچنن يزهات وطام بمالت كأبو سلمة اج منتقو اسكروات انقداوس لجاچون كوسداچو انيام لجاچنن نفلقالن بلو دمو يا أبو سلمة بيتسبوچ يسوان لج سلمان سيوسدو تشامو بتنا اجوز كمقنت الدرس يدرس ادقا درسو بتنا بزي خونيتا ባለቤቷ ተነስቶ ለላህ ብሎ ሂጅራ አደረገ እሷ ግን ሂጅራ የማድረግ እድሉም ስላልተገኘ ጧጧት እየተነሳች ወደ ቀዬ ወጣ ያለቀሰች ሐዘኗን ተገልጸ ነበር ብዙ ቀናቶች ካለፉ በኋላ አንድ ሰው ወኑ ሙግራ ከሚባሉ ቤተሰቦች መካከል አጠገቧ ሲያልፍ ሁኔታው አሳዘነ الا تخرجون هذه المسكينه ابوك مسكينه ودبالوا بتهد ان بتوطى من شكراتهم هو يما تفقدوا لها ببالوا ان بلجا عندهم برسا مكاكل لا يياچو اون ايه نغير طرو نو بلو سب ان تسمطو تناكر بيتسبوچان الحقي بزوجك باي انغدي ودبالش هجي بلو اسوان سيشنيات يبالا بيتسبوچ لجون ملسو لسوا ستو لجوان اذا بتوان ود 450 كيلو متر يميون كمكه ود مدينه يالون رقعت
ወጣው ብላ ተያያዘችው ለምን ነበር ለዲን ነበር ይሁሉ ትግል ያንን ጉዞዋን ያንን ስደቷን ያየ አንድ የቁረይሽ ተወላጅ ዑስማን ኢብኑ ጠልሃ ይባል ከኋላ ተከተላት እሸኛታለሁ ብሎ ተከተለ ያን በረሃ አቋርጦ መዲና አድርሶ ቁባ የምትባል መንደር ሲደርስ ዘውጁክ في هذه القريه ያንቺ ባለቤት እዛች መንደር ነው ያለው ብሎ ጥሎ ይተመለሰ ተላልጅ ግን የገመሉ ላይ ካስቀመጠኝ ጊዜ ጀምሮ አንድ ቃል ሳያናግረኝ መዲና አደረሰኝ ጥሩ ሰው ነው በማለት ታወድሰዋለች እና ይሄ ሰው አላህ Subhanahu Wa Ta'ala በኋላ እስልምናን ፈቀደለትና ሙስሊም ሆነ ይሄን መስዋዕትነት ከፍላለች በሂጅራ ላይ ኡሙ ሰላማ አስማ ቢንቱ አቢ በክር ያ ወክር ሲዲቅ ረዲየላሁ አንሁ ልጅና የአይሻ እህት የሆነችዋ ታላቅ ሰሃቢይ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ወደ ሂጅራ ሲሄዱ ያባቷንና የሳቸውን ስንቅ ለማሰር ምታስርበት ገመድ ያጣች ጊዜ መቀነቷን ለሁለት ሰንጥቃ ባንዱ ስንቁን አስራ ባንዱ ደግሞ ራሷ ታጠቀች አቡ ጀህል ከጥቂት ጊዜ በኋላ መጣና አወክር ቤት አይና አቡኪ የታላ አባትሽ በማለት እሷን ተጠይቃት አላውቅም አለች እንዴት አታውቂም ብሎ በዚያ በደረገጁ በጥፊ አንድ ጊዜ መጣት የጆሮዋ ላይ የነበሩ ጌጦች እስከሚረግፉ ድረስ ማለት ነው ይሄን መስዋዕትነት አድርጋለች አስማ ቢንቱ አቢ በክርን ረዲየላሁ አንሃ የአቡበክር አባት ደግሞ አቡ ቁሐፋ መጣው አንቺ ልጅ ሆይ ይሄ ልጅ እናንተን ጥሏችሁ ስደት ሲሄድ ምን አስቀምጦላችኋል ይበላ ምላስ የሚቀመስ ወይ ገንዘብ ያስቀምጣው ወይ ብላ ብሎ ሲጠይቃቸው አስማ ረዲየላሁ አንሃ የሆነ እቃምጥታ ድንጋይ ነው የሞላችሁ ዲናርና ድርሃም የሞላች አስመስላ ይሄው አለችው ሽማግሌው አይኑ ተፍቶ ስለነበረ ያን እንዳበስ አደረገና ግደለም ገንዘብ አላችሁ ብሎ ጥሏቸው ሄደ ይሄ ሁሉ ለእስላም የተደረገ መስዋዕትነት ነው ኡሙ ሙእሚኒን የነብያችን ሰለላሁ ዐለይሂ ወሰለም ባለቤት የሆነችው መይሙና አንድ ዘመዷ ኸምር ጠጥቶ እሷ ዘንድ መጣ ሲገባ ሽታውን አገኘች የኸምርን ለኢን ለም ተخرج الى المسلمين فيجلدوك لا تدخل علي ابدا ሙስሊሞች ዘንድ ሄደስታ በቃ ሸርዑ ያዘዘውን ኸምር ጠጣ ሰው መገረፍ ያለበትን ገረፋት ካልገረፉ በስተቀር እስከ ዘላለም ድረስ እኔ ቤት አትገባም አታናገረኝም በማለት ለአላህ ስትል ዘመዷን አቆረፈች ይሄ ሁሉ ጥንካራ አቋም በሴቶች ይታየ ነበር ነገር ነው ከዚህ ሁሉ በጣም የሚገርም ደግሞ አንድ ታሪክ እናንሳ ብንል የኡሙ ሱለይም ቢንቱ ሚልሃን ታሪክ ነው ኡሙ ሱለይም የአንሳር የኸዝረጅ ቤተሰብ ተወላጅ ናት ሩመይሳ ተብላ ትታወቃለች ኡሙ ሱለይም ደግሞ የሷ ብቻ ሳይሆን የዘመዶቿ አጠቃላይ የቤተሰቦቿ ሁሉ በኢማን ላይ የነበራቸው ርብርቦች በጣም የሚያስገርም ነው ወንድሟ ሐራም ኢብኑ ሚልሃን ይባላል ሐራም ኢብኑ ሚልሃን ነብዩ ሰለላሁ ዐለይሂ ወሰለም ወደ አንድ ጎሳ የሆኑ ሰሃቦች ልከው ዳዕዋ ያደረጉ ይያለ እነዛ ሰዎች የተወሰነ ሰው ሰልሟልና አስተማሪ ላክልን በማለት ወደሳቸው ላኩ አስተማሪ ላክልን ሲሏቸው 70 ሰሃቦች ላኩ ነብዩ ሰለላሁ ዐለይሂ ወሰለም እነዛ 70 ሰሃቦች ቁርአን ይحفظو ነበሩና ቁርአን ሊያስተምሩ ወደ ዲን ዳዕዋ ሊያደርጉ ወደዛ አካባቢ ሲሄዱ ሰዎቹ ተንኮል ያሰቡ ነበሩና ከድተው 70ዎቹንም ጨፈጨፏቸው ከሰባዎቹ አንዱ የኡሙ ሱለይም ወንድም ሐራም ኢብኑ ሚልሃን ይገኝ ነበር በኩፋሮች ተባራሪ ቀስት ተወግቶ ሰውነቱ ላይ ቀስቱ ሲያርፍና ደሙ ሲፈስ ፉዝቱ ወረብ الكعባ በካዕባ ባለቤት በአላህ ይሆንብኝ እሰየው ተሳካልኝ ነው ያለው በአላህ ዲን ደፋ ይቀና ይያልኩኝ መገደል ለኔ ትልቅ ስኬት ነው ብሎ በማሰብ ነው እህቷ ኡሙ ሐራም የምትባለው ደግሞ ከሰሃቦች ጋራ ወደ ቆጵሮስ ዘምታ እዚያ ነው ሸሂድ ሆና የሞተችው ሸሂደቱል ባህር በመባል ትታወቃለች እሷ ኡሙ ሱለይም ራሷ ታላቁን ሰሃቢ አነስ ኢብኑ ማሊክን ወልዳ አሳድጋ ብርቅዬ የእስላም ልጅ ሆኖ ተውሂድን እንዲያስተምርና የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ እንዲያስፋፋ የኮተኮተች ታላቅና አርአያ የምትሆን እናት ናት እናቶች ሁሉ ይሄን ታሪክ በመስማት ልጆቻቸውን እንዴት ማሳደግ እንዳለባቸው መማር ይችላሉ ታሪኩ እንዲህ ነው አነስ ኢብኑ ማሊክ የሚባል ልጅ ነበራት እቺ ኡሙ ሱለይም رضی الله عنها
አነስ ብኑ ማሊክ በጣም ጥሩ አስተዳደግ እንዲያድግ ተጨነቅ ነበር። አባቱ በልጅነቱ ሞቶ ስለነበረ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና መጣው ሂጅራ ሲያደርጉ ልጁን ይዛ መጣችና ያ ረሱላህ ኸወይዲ መካ አነስ ይሄው ይሄን የርሶን አገልጋይ አነስን ሰጥቻለሁ ያዙልኝ አለቻቸው። ባይሆን ዱዓ አድርጉለት ዱዓ አድርጉለት ስለተላቸው ነብዩ ሰለላሁ ዐለይሂ ወሰለም አራት ዱዓ አደረጉለት። اللهم اطل عمره واكثر ماله وولده وادخله الجنه الله هو ይሄን ልጅ እድሜውን አስረዝመው ገንዘቡን አበርክትለት ልጆቹንም በረካ አድርግለት እንኳን ልጅ ሊወልድ እዚያን ጊዜ ሱራሱ ያስተራመት ልጅ ነው ልጆቹንም በረካ አድርግለት ጀነትም ማስገባው ብለው ዱዓ አደረጉ። አነስ ኢብኑ ማሊክ ከረጅም ጊዜ በኋላ ወደ 90 አመት ሆኗቸው ሶስቱ ነብዩ ሰለላሁ ዐለይሂ ወሰለም ያደረጉልኝ ዱዓዎች ተሳክተውልኛል ከሶስቱ አንዷ ብቻ ተጠብቃታለሁ ادخله الجنه اسغبا بولا يالوتن اسوان اتطبقالو وانا انتظر الرابعه قال انس بن مالك اذا لساچو مستطوا لانيا ميسطن تمرت مندنو بيبال اناتوج للجوچاچو استماريوچن ارايا ليهونو ميچلو علماءوچن ممرطنا ماغنانيت اندميگباچو يستمرنا لي كزي بلت دغمو ي ام سليم ليلى اسغرامي تاريخ ባሏ በልጅነቷ ወይም በአነስ ብኑ ማሊክ ልጅነቱ ሞቶ ስለነበረ ሳታገባ እነዚህ ልጆች አሳድጋለሁ ብላ የተወሰነ ጊዜ ቆይታ ነበር። አቡ ጠልሃ የሚባል ሰው ሊያገባትና ሊያጫት ወደሷ መጣ። አቡ ጠልሃ በመዲና ማህበረሰብ መካከል ዝነኛ ታዋቂ ሀብታም ጮሌ ትልቅ ሰው ተብሎ የሚታሰብለት ሰው ነው። ሴቶች ሁሉ እሱን ማግኘት ይጓጓሉ እንጂ አይመልሱትም። ግን ካፊር ነበር በወቅቱ ካፊር ስለነበረ መጥቶ ላገባሽ ፈልጋለሁ ሲላት والله ما مثلك يا ابا طلحه يرد አንተን የመሰለ ጎበዝ አጭቶ አይመለስም አላገባህም አለልህም ግን አንድ የሚከለክለኝ ነገር አለ አለችው። ዳዕዋ ያደረገችለት ነው ምንድነው? እኔ ሙስሊም ሴት ነኝ አንተ ደግሞ ካፊር ሰው ነህ ካፊርን ማግባት ደግሞ ለሙስሊም አይፈቀድላትም። ለመሆኑ አንተ አለስተ ተዕለሙ አነ ኢላሃከ الذي تعبد نبتم من الارض የምታመልከው ጌታህ የምድር ተክል መሆኑን አታውቅም? ቁሳቁስ ያመልክ መሆኑን አትረዳም? አለችው። ከጋብቻው ይልቅ ዳዕዋው ነበርና ያሳሰባት። قال بلا አዎ አውቃለሁ እንጂ አለ። افلا تستحي አለችው። አታፍርም ታዲያ እንዴት ነው አንተ የመሰለ ሰው ጣውት ያመልካል? تعبد شجره ድንጋ ዛፍ ትገዛለህ? ስለጠየቀው የጋብቻ ጉዳይ ግን ከሰለምክ ወደ እስላም ከገባህ ምንም አይነት የመህር ክፍያ አልጠይቅም መስለመ ብቻ ይበቃኛል ያን እንደ መህር ወስደዋለሁ አለችው። ከዛም አቡ ሰለማ ማን አቡ ጠልሃ ወደ ቤቱ መለሳልና የተወሰነ ቆይታ ከቆየ በኋላ ያቀረበችው ሐሳብ ትክክል መሆኑን ተረዳ። ለመሆኑ ድንጋይ የሚገዛው እንጨት የሚገዛው ቁሳቁስን ማመልከው ምን ሆኜ ነው? ሴትዮዋ ያለችው ሐሳብ ትክክል ነው። መቀበል ያለብኝም ይሄንኑ እሷ የምታስተምረውና እሷ የምትሰብከውን ኢማንና ተውሂድ ነው በማለት جسجس متانا اشهد ان لا اله الا الله وان محمدا رسول الله قال الله استكر املاك دليله مسكر الله محمد يا الله ملكتنيا مهوناچونم مسكرنيا كذا لجو انس بن مالك كابو طلحه غار اندياغابات يا انس زوج ابا طلحه بلا اسلامن مهر ادرغا اغبطالچ اسلامن مهر ادرغا اغباچ ميلون تاريخ سناي ለኢማንና ለተውሂድ ቅድሚያ መስጠቷን سنመለከትና ዞር ብለን ደግሞ አሁን ያለው ማህበረሰብ ተጨባጭ سنመለከት ምን ያህል እንደተራራቀ ግልጽ ይሆንልናል። አባቶች ልጆቻቸው እንዳሩ ሲባሉ ሊያገባ የመጣው ሰው ዲኑ እንዴት ነው? ስነ ምግባሩ እንዴት ነው? አላህን ይፈራል ወይ? ባህሪው ምን ይመስላል? ብሎ በመጠየቅ ፋንታ
የመጀመሪያም የመጨረሻም ጥያቄያቸው ምን አለው ነው። የመንግስት ሰራተኛ ነው ከተባለ ደሞዙ ስንት ነው? አይ እቻ አታስተዳድርም። በቃ ቁሳቁስ ነው የሚያስበው ሰው። ነጋዴ ነው ከተባለ ቤት አለው መኪና አለው። እንዲህ አይነት ምድራዊ እሳቤዎች ብቻ ሰውን ውጠውት ይገኛሉ። በርግጥ እነኚህ ነገሮች አላህ ለባሪያዎቹ የፈጠራቸው ኒዕማዎች ናቸው። መኖራቸው መልካም ነው ከተቻለና ከተሳካ ማለት። ግን እንደ መስፈር ተደርጎ ልጆች ትዳር እንዳይይዙ መከልከል በጣም الله سبحانه وتعالى ميت على ونقرنه. روى الإمام الترمذي في سننه عن النبي صلى الله عليه وسلم أنه قال إذا جاءكم من ترضون دينه وخلقه فزوجوه. دين الناس نمقبار يمت ودوت وتعتمت وكتأيك عجوه أقابوتا إلا تفعلوا تكون فتنة في الأرض وفساد عريض. إهن قال هذا الرقاة جوه ومدر لا يتلك فتنة يفترال سفي ونفساد يفترال. እንግዲህ ይሄ ለአባቶች ተላለፈ ምክር ነው። እግረ መንገዱን አባቶችን ለማስተዋወስ ፈልገን ያነሳሁት ሴቶች ራሳቸውም ቢሆኑ እድሜያቸው ገፍቶ የትዳር ዘመን ያለፋቸው ህልማቸው ብቻ ስለማያልቅ ሀብታም የሆነውን ሰው ብዙ ገንዘብ ያለውን ሰው ለማግባት እየተመኙ የጋብቻን እድል ይነፈጋሉ። ይሄ በጣም አላህ Subhanahu Wa Ta'ala ካለ መፍራት የሚመነጭ ነገር ነው። ሴትዮዋ اللي تمرت استمرونا رضي الله عنها وارضاها مهراچون سما يميسقلو دينن مسفرت يالا درغو وي دغمو يغوربيت لج ستاغبا يهن ياكل مهر تكفلولاتال يهن ياكل ورق تغستولاتال انا انيم اندزي اكل متالني يالا غبا مميلو بيت يقطراچو بركاتوچ ناچو كين يا منيوتاچو منيوتوچا هونو نو ميقرو انداندوچو دغمو مهراچين ቁርአን ነው የሚሉ በርካታ ያጋጥሙናል። ግን ምንድነው ቁርአን ነው የሚሉት? 10 ሺህ 20 ሺህ 40 ሺህ ብር 50 ሺህ ብር ወርቅ ካስከዙ በኋላ አቅድ ሲደረግ ብቻ ነው ቁርአን ነው የሚሉት። ይሄ ራስን ማታለል ነው የሚባለው። በቁርአን ለምን ተጋባቸው አንልም። ማጋነንና ሰው ከትዳር እንዲሸሽ ማድረግ ግን ለወንዱ ሆነ ለሴቱ ጠቃሚ እንዳልሆነ ማስተዋወስ ይገባናልና ነው ያስተዋወስኩት። እቺ ኡሙ ሱለይም ሌላም አስገራሚ ተአምር አላት ታሪክ አላት። ያ ምንድነው? ልጅ ነበራት። ያ ልጅ በጣም አባትዮ ይወደዋል። እሷም ተወደዋለች። ከለታት አንድ ቀን አባትዮ ወይም ባለቤቷ ወደ ሌላ ቦታ ሄዶ ባለበት ሰዓት ልጁ ይታመምና ይሞታል። መታመሙን ያውቅ የነበረው ወላጅ ማታ ሲገባ ልጁ እንዴት ነው ብሎ ይጠይቃታል። هدأت نفسه نفسه تنش ترقاق تالجاهن رقاب الوال تلوالج كذا وعلا آقيتا تواوبا تشلالما ليو مشرى مثلا كررج سويو نشاط تسمعونا بلليتو عبرو عدرو قنو ينسى عدرقو طوات صبح لهي بدك قالتنا سماني أبو طلحة عليك قربيتو تشاتشن باقرابياتشن يالو قربيتو تشي እቃብ ያውሱን ጉዳይ ኖሮን ጉዳያችንን እስከምንጨርስ ድረስ እቃውኛ ጋር እንዲቆይ ፍቃደኛ ሆነው ዝም ቢሉን ካለቀ በኋላ ግን እቃችንን መልሱልን ብለው ቢጠይቁ ምን ታደርጋለህ አለች። ጎረቤት የሰጠሽን እቃ አመስግነሽ መመለስ ነው እንጂ ምን ይባላል? እንግዳውስ አላህ Subhanahu Wa Ta'ala ሰጥቶን የነበረውን እቃውን ወስዷል። ልጅ ሰጥቶን ነበር ልጁን ወስዷል። ዋሩስ ሰብየ አላቸው። ሰውየው በጣም ተቆጣና ተረክቲኒ ሐታ ኢዛ ተለጠኽቱ አኽበርቲኒ አለ። ለሊቱን ሁሉ ስጨማለቅ አድሬ አሁን ትነግሪኛለች ልጄ ሞቱ ማታ ትነግሪኝም ነበር። ማታ ቢነገረው ይቀሰቅሰው ይመስል። እንደዛ እኮ አይደለም ነገሩ ይሄን ይመስላል ብላ አስረዳቸው። እየተበሳጨ ተነስተው ያው ከመስጂድ አይቀሩም ነበርና ሰሃቦች ሱብህ ላይ ወደ ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ሄደ። ሰግዶ ሲያበቃም ጠጋ ብሎ ሰላም አላቸውና ያ ረሱላህ እንዴት ልችግር አጋጠመኝ እቺ ሴትዮ እንደው እንዲህ አደረገችኝ ምን ይመስላውታል ሲላቸው አዕረስቱም ለይለ ዛሬ ግን ምን ታደርጋችኋል ብለው ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። አዎ አላቸው። እንግዳውስ ባረከላሁ ለኩማ ፊ ለይለቲኩማ
የዛሬዋን ለሊታችሁን አላህ በረካ ያድርግላችሁ ተባረክላችሁ ብሎ መረቁ ነብዩ ሰለላሁ ዐለይሂ ወሰለም። በዚያለታ አዳራቸው ሴትዮዋ ጸንሳ ነበርና ወንድ ልጅ ወለደች። ያ ልጅ ደግሞ 9 ወንድ ልጆችን ወለደ። ሁላቸውም ቁርአን ይحفظ ነበር ይባላል። እንግዲህ ይሄ ትዕግስት ዛሬ ሴቶች ችግር ሲያጋጥማቸው ከማንንም በፊት ቀድሞ የሚያለቅሱትና የሚጮሁት እነሱ ናቸው። ያዙኝ ልቀቁኝ ዋኔ ዋኔ ይላሉ። የትም ሊያይደረስ ነገር ማለት ነው። ግን ኡሙ ሰለማ ወይም ኡሙ ሱለይም በትዕግስት ታላቅ ትምህርት አስተምራናለች። እንግዲህ የዛሬ ሙስሊም ሴቶች ይሄን አርአያ በመከተል በሰብሩም በዒልሙም በተቅዋውም በስነ ምግባሩም በታማኝነቱም በትሁትነቱም በማንኛውም ቁም ነገር ኢስላምን የሚያንጸባርቁና ኢስላምን የሚያስተምሩ መሆን ይጠበቅባቸዋል። የነኚህ ሰዎች ታሪክ በቁርአን መጠቀሱ በሐዲስ መጠቀሱ ዑለማዎች በታሪክ መዛግብት ማስፈራቸው እንደ ታሪክነት ብቻ ሳይሆን ዘመን የማይሽረው አስተማሪ መሆኑ ታይቶ ነው ለነማርበት ይገባል ማለት ነው። የሴቶች ጉዳይ ካነሳን አይቀር ወደ ኋላ ትንሽ መለስ ብለን የቀደምት ህዝቦች መሐከል የነበሩ ታላላቅ ሴቶች በቁርአን ዝናቸው የተነገረላቸውን አንዳንዶቹን እናንሳ። እነሱንም አላህ በቁርአን ታሪካቸውን የተረከልን አርአያነታቸውን ሴቶቻችን እንዲከተሉ ፈልጎ ስለሆነ ከነዚያ መሐከል በመርየም እንጀምራለን። መርየም ቢንቱ ዒምራን አለይሃ ሰላም ይህች ሴት አላህ ሱብሓነሁ ወተዓላ በሁለት ምዕራፎች ከነብዮች ጋር ነው ስሟን ያነሳው። ሱረቱል አንቢያ ላይ በርካታ ነብዮችን እና ኢብራሂምን ኢስሐቅን እና ዩሱፍን እና ያዕቁብ ሌሎች ልጆች ነብዮች ከተጠቃቀሱ በኋላ እና ኢድሪስ እነዛ ከተጠቀሱ በኋላ ወለቲ አህሰነት ፈርጃ ፈነፈኸና فيه አለና እሷን አንስቶ وجعلناها وابنها آية للعالمين እሷና ልጇን ለዓለም ተአምር አድርገናቸዋል ይላል። ሱረቱ አሊ ዒምራንም ላይ እንደዚሁ ከነብዩላህ ዘከሪያ ታሪክ ጋራ አጣምሮ ያነሳል። ይሄ ለምንድን ነው? ይህች ሴት በጣም ትልቅና አላህ ዘንድ ተወዳጅ የነበረች ስለሆነች ነው። إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ذرية بعضها من بعض. الله آدم نوح إبراهيم بتسبوچنا عمران بتسبوچ بعالم زبوچ لا يمرطواچوال گماشوچو يگماشوچو ذرياوچ ناچو. والله سميع عليم. إلنا إذ قالت امرأة عمران ربي إني نذرت لك ما في بطني محررا. بودي وسط سنسكوت لانت نزع يهونا سيهون تسير لهالهوي. በማለት ተሳለች። ያቺ ጽንስ ግን እሷ እንዳሰበችው ወንድ ሳትሆን ሴት ሆና ተወለደች። فلما وضعتها قالت ربي اني وضعتها انثى اني ሴት ሆና ነው የወለድኳት አለች። አላህ Subhanahu Wa Ta'ala ግን ሴትነቱ አይጎዳትም አይዞሽ ከበርካታ ወንዶች ትበልጣለች ብሎ አበሰራት። وليس الذكر كالانثى وليس الذكر الذي تمنيتيه كالانثى التي وضعتها ያቺ ያ የተመኘሽው ወንድ ልጅ አሁን እንደወለድሽው ሴት ልጅ አይደለችም ማለት አይደለም ማለት እሷ ትበልጣለች ለማለት። ከዚያም አላህ Subhanahu Wa Ta'ala የእሷን ዝና ሲናገር فتقبلها ربها بقبول حسن وانبتها نباتا حسنا በመልካም አቀባበል አላህ ተቀበላት። መልካም አበቃቀል እንድትበቅልም አደረጋት። አሳዳጊም ራሱ መረጠላት። وكفلها زكريا ይቺ ታዲያ ሴት ምን ሆነች? ባለ ተአምር ሆነች። ፍቃዱ ሆነና ያ አላህ كلما دخل عليها زكريا المحراب وجد عندها رزقا زكريا ودرسها ودمكرابو بغبا قطر اتغبا سيساي ያገኛ ኬታ መጣሽ ይሄን ደሞ ይላል። انا لك هذا سيلات هو من عند الله ان الله يرزق من يشاء بغير حساب ይሄ ከአላህ በኩል ነው የተሰጠው። አላህ ደግሞ የፈለገውን ሰው ያለ ገደብና ያለ ሂሳብ መርዘቅ የሚችል ጌታ ነው። ያላህ ነገር እንዲህ ነው በማለት መልስ ሰጠች ማለት ነው። እና አላህ Subhanahu Wa Ta'ala ለዚህ ማዕረግ ለዚህ ደረጃ ያበቃት በመንድን ነው? አላህን ፈሪ ስለነበረች ነው። ወካነት ሚን አልቃኒቲን ኢላ አላህን ከሚፈሩት ባሪያዎች ነበረች ይላል። ከዚያ አልፎ ተርፎ መላእክ በቀጥታ እሷን እስከማነጋገር ደረጃ የደረሰ ማዕረግ አላህ ሰጣታል። ወኢዝ ቃለት المላእከቱ ያ ማርያም ኢንላህ اصطፋኪ ወጠሐረኪ ወስጠፋኪ አላ ኒሳኢል ዓለሚን አንቺ መርየም ሆይ አላህ መርጦሻል ብልጫ ሰጥቶሻል አጽድቶሻል ከዓለም ሴቶች ሁሉ ደግሞ መርጦሻል ይላታል።
تعالى سلت مرضك من مارك على البات يا مريم قنوتي لربك يتاشن فريو واسجدي سجدلت وركعي مع الراكعين كأقوم باشوتشم غارا أقوم بشيء وأمه صديقة إلى سلع عيسى دمو يتناكر الناتو صادق ناتل ومريم ابنة عمران التي أحصنت فرجها باللطانة تطبق الشواء يا عمران لج مريم تو داسي يالي أنا سأل الله سبحانه وتعالى قريب إيهيك لبركاتة مسلم زيتوج ميسا توتل لك تمرت من دنو إحصان الفرج باللطن ويراس كزموت متبق كفواحش معراك يتني أهل الله زندي تودد عندهنا نوم يا سيدو يجن سيد أتلك سكس من البرون الله يودسات أحصنت فرجها تقاقب من ميانا سيهن إيهي دقمو مودس أني قبعو نقر سلخو نمال الله سبحانه وتعالى كأننا تنيانو في صحيح البخاري عندما الدو لا أحد أغير من الله من أجل ذلك حرم أن تزني أمته أو يزني عبده كالله يبلتك أننا تنيا يلم لذي سيبالنو وان بارعو ويمسيت بارعو زموت دايسرو يكلك لو إلا زموت مكسفت مكرا قطعت ياسكتلال إنه كان فاحشة ومقتا وساء سبيلا كزموت مراك دقمو تلك درجة عندما يسد أهوني أنا ببنو النابر كتا آيهو جيم يا ملك كتوت أحصنت فرجها أحصنت فرجها يالي بتدقاقامي أنا سوال لنا إيهنا ننقديه مسلم أهدو جاجل لقنا الزبوتنا لتنقبوتي قبال وانو جيم بيهونو تكالك الوالك زبوت جن كسيتو جبا كل منقد كالا قينيو زينا لمسرات آيهن نسحصو مننا በራ ጆን ዘግታችሁ በሐላል ለመኖር እንድትሞክሩ እንመክራለን ሁሉንም አላህ ሂዳያ ይስጥ ሌላው በቁርአን የተነሳችው የሙሳ አለይሂ ሰላም እናት ናት የሙሳን እናት አላህ Subhanahu Wa Ta'ala አንስቶ واصبح فؤاد ام موسى فارغا ان كادت لتبدي به لولا ان ربطنا على قلبها موسى بفرعون اجسي ودكو بهزان النتاتشو يا موسى النات يدرسو بتنسلات تاج تقست كم يبال نقر هلو لبونا بادو هنا فارغا من كل صبر صبر نات تاج جوالب تنناقر كربان ببرا قن من السرات من كالكالات لبونا وست ايمان سلنا ببرا يعني انت انكر الله سبحانه وتعالى درقو لولا ان ربطنا على قلبها لتكون من المؤمنين كمؤمنو جندتهون لبونا عن سلابة رتانو نويا يا يفتنا قزي اندات تفرك الركتك مواتال موسان يمسل تعلق نبينا جقنا مري والدانا أسادقا لزا أمت لما بركت يجالجو ايج سيدنات عند بابا لال ما من رجل عظيم إلا ووراءه امرأة عظيمة ማንኛውም ታላቅ ሰው ከጀርባው ታላቅ ሴት እንዳለች ሊታወቅ ይገባል ይላሉ። ያቺ ታላቅ ሴት ናታ ያንን ሰው ጥሩ ሰው እንደሆነና ለቁም ነገር እንዲበቃ እንመታገዘው። ነብዩላህ ሙሳ አለይሂ ሰላም በሳተርቢያ አድገው 30 ዓመት ድረስ በፍርዓውን ቤት እንዲያሳልፉ አላህ ወስኖ ነበርና በቀደር ያን አሳልፈው በ30 ዓመታቸው በተፈጠረ ችግር ምክንያት ለስደት ተዳረጉ። ለስደት ተዳርገው የሰሩት ስራና ያጋጠማቸው አጋጣሚም እዚህ ዛሬ ለምናነሳሳው አጀንዳ በጣም ትልቅ ትምህርት ይሰጣል። ሙሳ አልከሊም አለይሂ ሰላም ከግብጽ ተነስተው ወደ መድየን አመሩ። መድየን ሲደርሱ ሁለት ሴቶች ከከብትረኞች ጀርባ ፍየሎቻቸውን ሲከመክሙ አዩ። ولما ورد ماء مدين وجد عليه أمة من الناس ووجد من دونهم امرأتين تذودان ولت سيتوچن فيلوچاچون سيكمكمنا ودهالا سيملسو ليلوچو اسكمياتطو درس لعلما تطات ودهالا سيافغفغو ايواچو موسى عليه السلام ازاني سوسل نبرو كاغراچو يتباررتم ከጭቁኖች ጋራ በነበራቸው ተዓጥፍና ትብብር ምክንያት ስለነበረ እነዚህን ሴቶች እንዲህ ሲንገላጡ አይቶ ማለፍ አግባብ አይደለም አሉና ጠጋ ብለው ጠይቋቸው ማخطبكما
ምንድነው ነገራችሁ እናንተ ወደ ኋላ ተሸሻላችሁ ሌላው ሲያጣጣ ብሎ እስተይቋቸው قالታ لا نسقي حتى يصدر الرعاء وابونا شيخ كبير ከብትረኞች አጣጥተው እስከሚያበቁ ድረስ እኛ ማጣጣት አንችልም አባታችን ትልቅ ሽማግሌ ነው የቤት ውስጥ ደግሞ ወንድ የለምና ችግር አለብን እስቲ ሌሎች እስከሚያበቁ ተበቀን የተራረፈው ነው ለፍየሎቻችን እናጣጣው አላችሁ ተጋሉና እንደማንም ሰክስቀው ገብተው አጠጡላቸው ካጠጡ በኋላ ምንም ሳይፈልጉ የሆነ ጅዛፍ ስር ሄደው ቁጭ አሉ قال رب اني لما انزلت الي من خير فقير እንደዚያ አጠጡላቸውና ሴቶቹ ቶሎ ብለው ወደ ቤት ሲመለሱ አባትየው ተጠራጠሩ እስከዛሬ አርፈዳችሁ ነው መጥመጡት ዛሬ በጊዜ መምጣታችሁ ምክንያቱ ምንድነው ነገሩኝ አይ አንድ ማናቀው ሰው አጋጠመንና ፍየሎቻችንን አጠጣን ተባበረን ጥሩልኛን ሰው አባቴ ተጠርተው ማን መጡ ሙሳ አለይሂ ሰላም ልጅቷ ለጥራ የመጣቸው جاءته احداهما تمشي على استحياء باينافرنت ባህሪ እየተጓዘች መጣች ከልፋታ ለክስክስ አይደለችም አደበቢስ አይደለችምና አለ استحياء መጣች አለ القران قصاون سيورا اگر መንገዱን እቺ ማንሳቱ ትምርጥ ነው قالت ان ابي يدعوك አባቴ ይጠራሃል አባቴ ይጠራሃል ያለችው የሆነ ተንኮላ አስባ እንደሆሳ እንዳይሉና እንዳይጠራጠሩ ليجزيك اجر ما سقيت لنا አለች ኮስተር ብላ ያጣጣህልንን ማጣጣት ምን ዳው ሊከፍልና ደሞዝ ሊሰጠህ ፈልጎ ነው ሄጂ እንግዳ አንቺ ብለውሳ እሷን ከኋላ አድርገው እሳቸው ፊት ለፊት እየሄዱ መንገድ እንድታሳያቸው ብቻ አቅጣጫ እንድትጠቁማቸው ማድረግ ወደ ሽማግሌው ሄዱ ሽማግሌው ከሙሳ አለይሂ ሰላም ጋር ተገናኝቶ ውይይት ሲያደርጉ የሙሳ ማንነትና ትልቅ ሰውነት ሳሊህነት ተረዳ ያ ሰው لا تخف نجوت من القوم الظالمين ከበደለኞች ወገኖች አመልጣሃል አይዞ አትፍራ አትጨነቅ አይዞ አሏቸው በዛች ልጣራቸው በሄደችው ልጅና በሙሳ መካከል የውስጥ መግባባት መኖሩን ተረዱ እሱን ለማግባት እንደምታስብ አባትየው ተረዱ አባቶች ደግሞ ንቁ ሊሆኑ ይገባል ምን አለቻቸው ያ አባቴ استأجره ይህ ልጅ ስደተኛ ነው አገር ለቆ የመጣ ሰው ነው ስለዚህ ቅጠራውና ፍየል ይጠብቅልን እንዲ ብላ አላቆመችም ان خير من استأجرت القوي الامين ከምትቀጥራቸው ሰዎች ሁሉ ጥሩ ታማኝና ብርቱ የሆነው ሰው ነው ይሄ ደግሞ ታማኝነት አለው ብርታትም አለው አለች የመቅጠሩን ሐሳብ ተውና የማጋባቱን ሐሳብ አነሱ አባትየው ግን መቅጠሩ ከዛ ጋራ እንዲያያዝም አደረጉ قال اني اريد ان انكحك احدى بنتي هاتين كنني ولت سيد ልጆቼ መሐከል አንዷን ላጋባ ፈልጋለሁ ባይሆን 10 አመት 8 አመት እኔ ጋራ ፍየል ልጠብቅ ነው 10 ከመላህም ፍቃድህ ነው على ان تاجرني 8 حجج فان اتممت 10 فمن عندك وما اريد ان انشق عليك ستجدني ان شاء الله من الصالحين لا تشكرهنا لا تشنانك አልፈልግም فقد هونو كن 10 كمولاه ملكام نو عليه موسى عليه السلام ذلك بيني وبينك يهي بنينا مكاك بانت ماكل وول يهون شي تسمع ما هو بد ايما الاجلين قضيت فلا عدوان علي كولتو قطروچ يتنيون باكناون دمبر لا يتالفبنينا لا تشنانك بايون قال تغباله بمالت تواوال لذي ليلا واسم مالطرو والله على ما نقول وكيل ለምን ነገከረው ጉዳይ ዋቢያችን አላህ ነው ተባባ ይሄ ትልቅ ነገር ነው የሚያስተምረን ምንድነው አንደኛ ለጋብቻ ለልጅሽ ባል ስትመርጥ ለልጅሽ ባል ስትመርጪ እናት ይሆንሽ ወይም ለራስሽ መመረጥ ያለበት አሚንና ቀውይ ነው ታማኝ የሆነ ጥሩ የሆነ ብርቱ የሆነ ሰው ብርቱ ከሆነ ከስቦ ይገባል ታማኝ ከሆነ እየተልከሰከሰ ሐራም ነገር ላይ አይወድቅም ትልቅ ነገር ነው ሁለተኛው ከዚህ ታሪክ ምን እንማረው
ተዳር ለመመስረት ጎሳ ብሔር አካባቢ ቋንቋ የሚባለው ነገር በእስላም ሚዛን እንደሌለው ስለሎ ብቻ ጥራቱ የሰውየው ማንነት ታይቶ ነው መጋባት ያለበት። ለዚህ ነው ረሱላህ ሰለላሁ ዐለይሂ ወሰለም ቅድም በተከስኩት ሐዲስ ሁለት መስፈርት ብቻ ያስቀመጡት اذا اتاكم من ترضون دينه وخلقه دينون الناس انا مغبارون متودد سو كمتا دارو طال አለዚያ ፈሳድ ይፈጠራል አሉ። አንተ አላጋባም ብትል እነሱ በውጭ ተገናኝተው حرام ከሰሩ ተጠያቂው አንተ ትሆናለህ ማለት ነው። ወላጅውንኩ ሌላው ገንዘብን መስፈርት መሆን እንደማይገባው ያስተምራናል። ይሄ ሰው ስደተኛ ነው፣ የሚበላው የሚቀምሰው ነገር አልነበረውም፣ የሚከፍለው መህርም አልነበረውም። ምናልባት የስምንት ዓመት ጉልበት ሊከፍል አይደለም ወይ የሚል እንኳን ነገር ቢመጣ ስምንት ዓመት በመስራቱ እሱም ተጠቃሚ ነው፣ ለራሱ ነው ስራ ያገኘ። የስምንት ዓመት ዋስትና ያለ ስራ ነው ያገኘው ማለት ነው። እና የልጅህን ባለ ራስህ መርጠህ መቋቋሚያ ራስህ ሰጠህ አግዘህ ትዳር ማቋቋም የአንቢያዎችና የሳሊሆች ሱና ነው። ከዚህ ሳንወጣ እንደው አንድ ታሪክ ላስታውሳችሁ። ነብዩ ሰለላሁ ዐለይሂ ወሰለም ካገባቸው ሚስቶች መካከል አንዷ ሐፍሳ ቢንት ዑመር ኢብኑ ኸጣብ አለች። ሐፍሳ ባሏ ሞቶ ትዳር ፈታ ተቀመጥ ነበር። አባትየው ዑመር ኢብኑ ኸጣብ ከሷ በበለጠ መልኩ ለሷ ትዳር ይጨነቁ ነበርና ሄደው ዑስማንን አናገሩት። ዑስማን ሆይ ሀለ ከፊ ሐፍሳ ሐፍሳ ለዳር አሉት። ዑስማን ረዲየላሁ ዐንሁ ሰንበት ብለው ውለው አድረው ሲያበቁ አስበው በዳሊ አላ አተዘወጀ ማግባት እንደሌለብኝ ታየኝ። እንግዲህ ዑስማን እንዲህ ካለ ደሞ ለማል አድርጋት ይችል ልጅ ብለው ደሞ ሆነ አሰቡና ዑመር ሄደው አቡበክርን ያ አባበክርን ሀለ ከፊ ሐፍሳ ሐፍሳ ለዳር ብለው ጠየቁ አቡበክር። አቡበክር ረዲየላሁ ዐንሁ ደግሞ ዝም አሉ። እሺም አላሉ እንዲህም አላሉ። ዑመር ከፋቸው። ምን አለበት አቡበክር እንደው እንደ ዑስማን አላገባም እንኳን ቢለኝ ዝም ብሎ ጉዳዩን ከሚያንጠለጥለው ብለው በአቡበክር ከፋቸው። ለካስ ነብዩ ሰለላሁ ዐለይሂ ወሰለም ሊያገቧት እንዳሰቡ ያቆ ነበር አቡበክር። ውሎ አድሮ ረሱል ሰለላሁ ዐለይሂ ወሰለም ሐፍሳ እንዳር ሊ ብለው ዑመርን ጠየቁ። በጣም ደስ አላቸውና እንዲቀና አቡበክርን አንተ እንኳን ዝም ብለህ ይቅር ብሎኝ ነበረ ረሱል ሰለላሁ ዐለይሂ ወሰለም እኮ እቺ ልጅን አጫዋት አነዋ። እኔ እኮ ያላናገርኩህ ሐፍሳ ማግባት ጠልቼ አይደለም፣ ያለ ማግባት ሐሳብ ኖሮኝም አይደለም። ረሱል ሰለላሁ ዐለይሂ ወሰለም ስሟን ሲያነሱ ሰምቼ ስለነበረ ብነግርህ የእሳቸውን ምስጢር ማባከን ይሆናል። አላገባም ብልህም እሳቸው መተዋቸውን ሳላውቅ ጥሩ አይሆንም። ስለዚህ ነገሩ ወደ አንድ አቅጣጫ እስከሚሄድ ድረስ ብዬ ነበር ዝም ያልኩህ አሏቸውና ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ለልጃቸው ለሐፍሳ ባለቤት መረጡላት። ይሄ ለአባቶችም ለእናቶችም የሚጣል ኃላፊነት ነው። ሐቂቀተን ለሴት ልጆቻችን የትዳር ጓደኛ ልንመርጥላቸውና ልናግዛቸው ይገባል። ባይሆን ጫና መፍጠር አይደለም። አንዳንድ ጊዜ ደግሞ አባቶች እኔ ያልኩትን ካላገባሽ ረግሜሻለሁ አባርሬሻለሁ አይነት ነገር የኔ አይደለሽም አስተሳሰብ አለ። ይሄ ትክክል አይደለም። حق አላቸው የመምረጥ። الثيب تستعمل بكره تستأمر ጃገረር ከሆነች ፍቃድ ትጠየቃለች፣ ዝም ካለች ፍቃዷ በዚህ ይታወቃል። አግብታ የፈታች ከሆነች ደግሞ በራሷ መናገር አለባት እስከ ማለት ድረስ ነው የሄደው ሸሪዓው ማለት ነው። ጫናን ፍጠሩ ማለት አይደለም፣ ግን ለማግባት ልጆችን ልናበረታታና ከፈዋሕሽ ልንጠብቃቸው ይገባል የሚለውን ነው አተኩሬ ለመናገር የምፈልገው። አላህ ሱብሓነሁ ወተዓላ በታሪክ ዝናቸውን የነገረን ሴቶች እነዚህ ብቻ አይደሉም። የፊርዓውን ባለቤት አለች። የፊርዓውን ባለቤት ታሪክ ደግሞ አሁን ላለው ማህበረሰብ በጣም ጥሩ የሆነ ትምህርት የሚሰጠን ነገር ነው። ባለቤቷ ካፊር ነው፣ ከካፊርም አምላክ ነኝ ብሎ የሚያስብ ነው ፊርዓውን ማለት ነው።
እሷ ደግሞ ሙእሚን ናት። ከፍርዓውን እጅ የመውጣት ግን አቅሙ አልነበራት። እዚያው ሆና ውስጧ ከአላህ ጋር ግንኙነት የነበረው በመሆኑ የተነሳ አላህ ስብሐነ ወተዓላ ማዕረጓን ከፍ አድርጎ ዝናዋ ይነገርላታል። ሙሳ አልከሊም ዓለይሂ ሰላም በባህር ላይ ተወርውረው ከዚያም ወደ ፍርዓውን ቤት ተጣጥለው ሲመጡ እንደ ልማዱ ፍርዓውን መግደል አለብኝ ብሎ ተነሳ። በኒ እስራኤሎችን ይጨፈጭፍ ስለነበረ لا تقتلوا عسى ان ينفعنا او نتخذه ولدا ليقتلوا ليتكمن ይችላል ወይም ልጅ አድርገን ይዘዋለን አትግደሉት ይሄን ልጅ ማለት ተከላከለችስ። እዚህ ላይ መፈሰሮች እንደሚሉት ለፋ ተቀማት ሙእሚን ሆነችና ነጃ ለማውጣት ቻለች። ለፍርዓውን ግን ፍርዓውን ምን ብሎ ነበር? አማለኪ فنعم واماالي فلا ይጠቅመናላችሁ አው አንቺ ሊጠቅምሽ ይችላል እንግዲህ አይጠቅመኝም ማለት እንዳለውም ሳይጠቀም ቀርቶ በካፊርነት ከመጨረሻው ድረስ ሄደ። የጀሃነም ሰው ሆነ። አድኺሉ አለ ፍርዓውን اشد العذاب እና እቺን ሴት በመሳሌነት ተቀሳት አላህ Subhanahu Wa Ta'ala وضرب الله مثلا للذين امنوا امرأة فرعون اذ قالت رب ابن لي عندك بيتا في الجنة የፍርዓውንም ባለቤት አላህ መሳሌ ያደረጋት ጌታዬ ሆይ የጀነት ውስጥ ቤት ገንባልኝ ባለች ጊዜ ونجني من فرعون وعمله ونجني من القوم الظالمين كفرعوننا كسراو ادنني كغفنيوچ سوچم ادنني بلا الله دعاء درج الله لمنچ دعاء درج الله سبحانه وتعالى بذا سبب مارات وددات ايهنن درجه لماغنيت فرعون فرعون قال يمت نور مهونا الكلكلات زاريم انغدي الله طلبات دين يللو سو غارا ظالم يونه سو غارا يمتنور اهت قالج ابشري انچ طرق هونش يسو مطفونت انچ ناي گوداشم بيچال اسونو ده خير لمملس ترات ادرغي كالچالش دگمو بالچالش لا يكلف الله نفسا الا وسعها الله كاكم بلا اسگددش مننا انچ طرو لمهون موكري بلن ان ماكرا لمالن ليلانيوا بمثالينت بحديث يتطقسچو يا اسماعيل انات هاجر مات ሀጀር ታሪኳ ረጅምና ሁሉ ማስተማሪ ተቃሚ ነው። ከዚያ መሐከል ግን እንደው አንድ አንድ እናንሳብንል ነብዩላህ ኢብራሂም አለይሂ ሰላም ሀጀርን ከነ ልጇ አመካ በራሃ አመድረ በዳው ላይ ቁጭ አድርገዋት ጥለዋት ሄዱ። ትንሽ ተምር በሰልቻ ነገር ትንሽ ውሃ በእርኮት እንቁ ስንቃቸው ነው ብሎ ሄዱ። በአካባቢው ሰው የለም ተክል የለም ገበያ የለም ምንም ነገር የለም ሁለታቸው ብቻ ናቸው። በዚያን ሰዓት ኢብራሂም ወደ ሻም ሀገር ጉዟቸውን ሲቀጥሉ ተከተለቻቸውና ኢላማን ተጥሩቁና ለማን ነው የምትተወን ብላ በተደጋጋሚ ይጠይቃቸው ዝም አሉ ኢብራሂም አለይሂ ሰላም። በመጨረሻ አላህ أمرك بهذا አላህ በዚህ አዝሆነው አሁን ይሄን የምትሰራው አለቻቸው። نعم አሉ መልሳቸው ብቻ ነበረች አዎ አላህ አዝዞኝ ነው اذن لا يضيعنا عليه عذ قهنس الله كنتو ايطلنا بمن ملكو بالله تماما الله عليه اندالچون تماامنا الله سبحانه وتعالى رزقان علچبت بوتا انديمتا ادرجه لجو اندالغا ادرجه اسكون درس مكه تلك يا ايماننا يا توحيد ماكل هنا قتلالچ ليلانيوا ابراهيم بالبيت ساره متبالوا رضي الله عنها اسحاق الناس ከኢብራሂም ጋራ ከነብዩላህ ኢብራሂም አለይሂ ሰላም ጋር ጅም የዳዕዋ ጉዞ አድርጋለች። ከኢራቅ ሀገር ወደ ሻም ተሰደደች። ከሻም ደግሞ ወደ ሻም አጎራባች ሀገሮች እየተንቀሳቀሱ ዳዕዋ ያደርጉ ነበር ነብዩላህ ኢብራሂም አለይሂ ሰላም። እና ከእለታት አንድ ቀን ወደ ግብጽ ይሄዳሉ። ግብጽ ለድንበር የሚጠብቁ ዳርቻ ላይ የነበሩ ወታደሮች ኢብራሂምን ከሳራ ጋር ያውታል። ሳራ በጣም ውብ ናት ቆንጆ ናት ያያት ሁሉ የሚመኛት አይነት مخلوق ናት። አላህ Subhanahu Wa Ta'ala ابدع الله جمالها وبطل يدركوታልና እነዚያ ወታደሮች ሲያዩት አይችማ ለንጉሱ ነው መሆን የሚገባት ንጉሱ ፊት እናቀርባታለን አሉ። ወደድ ባዮች ነበሩና ይዘው ኢብራሂምን አንተ ኢብራሂም እች ልጅ ምንህናት ሚስቴ ናት ካሉ ይገሏቸዋልና እህቴ ናት አሉ። የዲን እህት ማለት ነው። ከዛ እሷ ዘንድ መጡና አይቴናት ብያቸዋለሁ ወንድሜ ነው ባያቸው
ከኔና ካንቺ በስተቀር እዚህ ሀገር ውስጥ ሙስሊም ስለሌለ የሙስሊም ተማማቾች ነን አላ። እሺ ብላ ተይዛ ንጉሱ ዘንድ ቀረበች። ንጉሱ እጁን ወደሷ ዘርግቶ ፋሂሻ ወይም መጥፎ ነገር ለመስራት ሰንዘር ሲያረግ አንድ ዱዓ አደረገች። በአማኑ ቀን አላህ ጋር ተተዋወቅ ስለነበር اللهم إن كنت آمنت بك وبرسولك وأحصنت فرجي إلا على زوجي فلا تسلط علي هذا الكافر جيتا يهوي هنات بانتا منيك هنا بملك تنيها منيك هنا النا باللتين كبالي بستكر لما نمسو يالفكر كنا يتبقى كتهنيك هنا يهن كافر نيلاي سلطانا تستوى كما تستوى هاي الساكة اللتم ياسبو بلا دعا درقج ዱዓ ካንደብቷ ወጣ ሳታበቃ ያ ሰው ሰውነቱ ኩምትርትር አለና ወደቀ። ተነገጠ። ሰው አይደለም ያመጣችሁት ሸይጣን ሳይሆን አይቀርም ብሎ የሆነ ነገር ተናገረ። እሱ ዛ ሲንፈራፈር ስታይ ደግሞ اللهم ايموت يقال قتلته ايه ሰው ቢሞት ገደለችው ነው የሚባለው ያ ረብ ያለችና ዱዓ አረገች። ደግሞ ዱዓ ስታረጋ አሁን ተነሳ። ዱዓው በቃ ወደው ነው ተማለ ተነሳ። ሲነሳ ደግሞ ሸሩ ተመለሰበትና አሁንም እሷን ለሐራም ነገር ለማስገደድ እጁን ዘረጋ። አሁንም ያንን ዱዓ ደገመች። አሁን ደግሞ እንደዛው ተንፈራፈረ። ሁለተኛም ያ ረቢ ግድልች ይባላል ብላ ዱዓ ስታረግ ለቀቀው ብድጋለ። ከዚህ በኋላ መጥፎ ነገር ለመድገም አላሰበም ሰውየው። እንዳውም ፈርቶ ወታደሮቹን ጠርቶ ሰው አይደለም ያመጣችሁት ሸይጣን ነው ማ አተይቱሙኒ ቢኢንሳና አታይቱሙኒ ቢሸይጣና ሸይጣን ነው ያመጣችሁትና እጅን ወዳ ሸኙልኝ ብሎ አገልጋይ ሰጥቶ ሸኛት ይላል። አገልጋይ የተባለችዋ ቀደም ሲል ታሪኳን የተከስኳት የኡሙ اسماعيل اسماعيل الناት ሀጀር ናት። እና ይሄ ትልቅ ነገር ነው። አላህ Subhanahu Wa Ta'ala ስትለምን ያነሳችው አንደኛ አምኜብህ ከሆነ አለች። ሁለተኛ በመልክተኛ አምኜ ከሆነ አለች። ሶስተኛ ከዚና ርቄ ከሆነ ወአህሰንቱ ፈርጂ ኢላ አላ ዘውጂ በአላህ ማመን በመልክተኞቹ ማመን ከዝሙት መራቅ ወደ አላህ በጣም የሚያቃርብ ጥሩ መስመር መሆኑን ያሳየናል። ስለዚህ ከዚህ ይሄን ትምህርት ልንቀስም ይገባል። ከፈዋሂሽ መራቅን ማለት ነው። ሌላው በአማን ቀን አላህ ጋር የተዋወቀ ሰው በክፉ ቀን አላህ ዱዓውን ይቀበለዋል። ተዓረፍ ኢላ አላህ ፍርኻ يعرفك في الشده الله قال بقنطوت غزي بمچوت غزي تواوقو يچكر غزي استاوسال ياوقال نبلوا النبي صلى الله عليه وسلم يچو سيت الله لهاجر لج سيست اسماعيل سيولد غزي ادنيوا كغفانا ك90 عامت بلاي كهونچ بهالا يا ربي لنيس لج بسطني ما نكلكل الله انت بلا وسطوا ود الله سبحانه وتعالى دعاء درجنا جوه እዚያው ቤቷ ቆም ብላ ከኢብራሂም በቅርብ ርቀት ባለችበት ሰዓት ከሰማይ መላእክቶች ተልከው ኢብራሂም ዘንድ መጡ። ወምራአቱሁ ቃኢማ የሉጥን ወገኖች እነዛን ከሃዲያን ልናጠፋ ተልከናል ብለው ለኢብራሂም ዜናውን ተናገሩ። ያን ስትሰማ ደስ ብሏት ፈገግ አለች ሳቀች። ወምራአቱሁ ቃኢማቱ ፈضحከት فبشرناها بإسحاق ومن وراء إسحاق يعقوب إسحاق من بالي تول جالش كإسحاق بوحالا دقمو يعقوب من بالي متعال آيزو شارة الله لمن يتمن يجون تعال جيني باري أبو لوم الله ورسو لكرب صوج كالسقار لتواوكو مؤمنان أنه مؤمنات يميفلقوتن لما درق ميكالك كلاو منهم نقر إلا ينسو كننتقن والسايم هونون أنم مارا لنكزي لجا قنيتش لجتا قنيا لشتت بال دقمو كرمات نقرو አሊዱ ያ ወይለታ አለች። ወይኔ ጉዴ አለች። ይሄ ደግሞ የሚያስደነግጥ ነገር ሲሰማቸው ሴቶች የተለመደ አባባላቸው አሊዱ አና አጁዝ እኔ ባልቴት ሆኜ ወልዳለሁ ማለት ነው። ወሃዳ በዕሊ ሸይኸ ባለቤትም ይሄው ያረጀና የወደቀ ነው አሁንኛ እንወልዳለን። ኢና ሃዳ ለሸይኡን አጂብ ይሄ በጣም የሚገርም ነገር ነው ብላ ስትናገር ጊዜ قالوا اتعجبين من امر الله بالله قداي تتغرم ياللش اندي رحمه الله عليكم وبركاته اهل البيت انه حميد مجيد يا الله رديتنا اذنته بنانته لا يهون يزي بيت سوج تبلو بيت سوج كله تمرقه كزي سيتيو بتام بركاتا يهونو نبيوچ لموطات تشلوال مالن ايه يا صالحنت وطيتنا
ሁለተኛዋ የኢስማኤል ባለቤት ኢስማኤል አለይሂ ሰላም ሁለት ሚስቶችን አግብተዋል። የመጀመሪያዋን ሚስት አግብተው ትዳር ይዘው እየኖሩ ያለ ኢብራሂም ኢስማኤልን ለመጠየቅ ከሻማ ሀገር መጡ። መካ ደረሱ። መካ ደርሰው ኢስማኤልን ቤት ጠይቀው ወደዚያ አመሩና ባለቤት ይሸለም ወይ ብሎ ጠይቋት የመጀመሪያዋን የለም አለቻቸው። አንዳንዶቹ እንግዲህ መንጫቃ ሰዎች አሉ። እንግዳን አስተናግዶ አቀባበል አድርጎ መሸኘት ሲቻል ገና ሲመጡ ለከፈቻቸው። ኑሯቸው ምን ይመስላል ብለው ጠየቁ። ደግሞ አባት ስለ ልጅ ኑሮ መጠየቅ የተለመደ ነገር ነው። እንዴት ነው ሲሏት ምን ኑሮ አለ ደግሞ የኛን ኑሮስ ኑሮ አትበለው ብላ ወቀሳ ስታበዛ፣ በይ እንግዲህ ባለቤትሽ ከመጣ አንድ ሰው መጥቶ ነበር ብለሽ መልእክት አድርሽልኝ አባት ምንድን ነው ስታቸው፣ እችን የበርህን ምድራፍ ቀይራት ብሎሃል የሆነ ሽማግሌ በዩ። ኢስማኤል ከተሰማሩበት ቦታ መጥቶ ኢብራሂም ወደ ሀገራቸው ሄደዋል። ሰው መጥቶ ነበር እንዴ? አዎ። ምን አለሽ? ስለ ኑሯችን ጠየቀኝ። ያው ኑሯችን ታውቀዋለህ፣ ምን ኑሮ አለ ደግሞ? ያው ያለውን ነገርኩታ አለች። ሌላስ ምን አለሽ? ሌላማ ይችን በርህን ምድራፏን ቀይራት ብሎሃል። አንቲ ለዓተበቱ ፈልሐቂ ቢአህሊኪ፣ አንቺ ነሽ ምድራፍ የተባለሽ፣ ሂጂ ወደ ቤተሰቦችሽ ብለው በፍች ያሰናበቷትና ሌላ ሴት አገቡ። ሌላኛዋ ሴት ናት ታሪኳ በጣም አስተማሪና ጠቃሚ ነው ብለን እግረ መንገዱን የምናነሳው። ኢብራሂም መጡ። ዛሬም ኢስማኤል የሉ። ሰላም አሉ። ሰላምታውን መለሰች። ጥሩ አቀባበልና አቀራረብ ተቀበለቻቸው። ባለቤትሽ የት አለ ብለው ጠየቋት። አደን ሄዷል። እንስሳት በማደን ላይ የተመሰረተ ኑሮ ነበር የሚመሩትና ወደዛ ሄዷል አለች። እንዴት ነው ኑሯቸው ብሎ ስጠይቋት፣ ኧረ የኛ ኑሮ በጣም ያማረ ነው፣ የተንበሻበሸ ምን ችግር አለ? ምን ጠጣ? ውሃ ይኸው እዚህ በአቅራቢያችን አለ፣ ከዛ እንቀዳለን። እምንበላው ደግሞ ስጋ ነው፣ ምን ችግር አለ አለች። ስጋና ውሃ ብቻ እየተበላ እየተኖረ ማለት ነው። ይህን ስትላቸው ኢብራሂም አለይሂ ሰላም ደስ አላቸው። የአላህን ኒዕማ የሚያመሰግን አንቢያዎች ይወዳሉና፣ እንግዳውስ እንግዲህ ባለቤትሽ ሲመጣ ይችን የበርህን ምድራፍ አጠንክራት አጠንክራት እቀላት ብሎሃል ብለሽ ንገሪልኝ። ኢስማኤል አለይሂ ሰላም ከተሰማሩበት ቦታ መለስ ሲሉ ሰው መጥቶ ነበር ወይ አሉ። ሀል አታኩም አሐድ ብለው ሲጠይቁ፣ አዎ እንደው አንድ ደስ የሚል ሽማግሌ አለች። ኸይር ኸይሩን አነሳች። እንግዲህ ትዳር ሲፈለግ እንዲህ አይነት ሳሊሖች ያስፈልጋሉ ማለት ነው። ፈስራን ተጠየቀኝ፣ ነገርኩት። ስለ ኑሯችን ጠየቀኝ፣ ያለውን መልካም ነገር ነገርኩት። ይሄ እንደዚሁ ተባብለን ሄደ። ሌላ ያለሽ ነገር አለ? አይ ያለኝ ነገር አዎ አለ። ያእምሩከ አንተ ثبت عتبه بابك የበርህን ምድራፍ አጠንክረው ብሎ አዝዞሃል አለች። አንቲ ለዓተበቱ ፈስቡት ይላል። አንቺ ነሽ ምድራፍ የተባልሽውና አንቺ እንግዲህ ዙ ትረግ ያለሽ የኔ ባለቤት ነች እስከ መጨረሻው አሏት። ከዚች ሴት 12 ወንድ ልጆችን ወለዱ ኢስማኤል አለይሂ ሰላም። ከ12ቱ መሐከል የነቢያችን ሰለላሁ ዐለይሂ ወሰለም የዘር ሐረግ የሚሄድበት የሆነው ቀይዳር ይገኝበታል። ቀይዳር ኢብኑ ኢስማኤል የሚባለው ማለት ነው። በአህለል ኪታብ በነሳራዎች መጽሐፍ እንኳን የቀይዳር ህዝቦች ደስ ይበላችሁ ይላል። የቀይዳር ህዝቦች ማለት አረቦችና ሙስሊሞች ናቸው። አልሐምዱሊላህ ደስ ብሏቸዋል። የመጨረሻው ነብይ ስለተላከ የደስታው ተካፋይ እኛም ሆነናል ማለት ነው። እና ትዳር ላይ ሲኖሩ ሴቶች ገንዘብ ሳይኖር ሀብት ሳይኖር ቤቱን ግን ጀነት ሊያረጉት ይችላሉ። ያለውን የሚያመሰግኑ ከሆነ ባለቤቷ ወጣ ሲል በመልካም የምታነሳው ከሆነ ሲገባ በመልካም የምትቀበለው ከሆነ ስለ እሱ ጥሩ ነገር የምታወራ ከሆነ ኑሮዋን የምታመሰግን ከሆነ ጠባቡ ኑሮ ጀነት ይሆናል። አለዚያ ደግሞ ቁሳቁሱ ተጠራቅሞ ገንዘቡ ቤቱን አጣቦ ባንክ አጣቦ ኑሯቸው ጀሒም የሚሆንባቸዋሉ። የህይወት ስቃይ የሚሆንባቸዋሉ። ደስታ በኢማንና በተቅዋ አላህን በመፍራትና በስነ ምግባር ነው የሚመጣው እንጂ በገንዘብ ሊመጣ አይችልም። ለዚህ ነው ቅድም መግቢያዬ ላይ ያነበብኳት አያ ላይ መን አሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ይላል። ከወንድም ሆነ ከሴት መልካም የሰራ ወንድም ይሁን ሴት መልካም ህይወት እናኖረዋለን አለ። መልካም ህይወት ማለት ሀብቱ የተንበሸበሸ ማለት እንዳልሆነ ግን ሊታወቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ብዙ ገንዘብ አልነበራቸውም። ሲኖራቸውም ወዳው ይበትናሉ። የአመት ቀለብ አስቀምጠው አያውቁም። አንድ ጊዜ እንኳ ቢያስቀምጡ ወር ሳይሞላ አለቀላቸው። የኸይበር እንትን ነበረ።
غنيمه نبره انا بزاو كنيتا كن ور اسكور درس بيتاچو وسط اساس ساينب تمرنا وها بتا يقمصو ان عائشه بتام يا ماره فكر يمولاو دسه يمولاو نورو يمرو نبره زاريم تدارش طرو ديون اللي شفلكش هته يممكرش بقطاو تمهرت ብዙ ምክሮች ተካተቱ ቢሆኑም ባሁኑ ወደ ማጠቃለያው አካባቢ ላይ የምመክረሽ ኑሮሽን ጥሩ ማድረግ አንቺ ትችያለሽ መጥፎ ማረግም ባንቺ እጅ ነው ያለው የነዚህን የደጋግ ሰዎች የሳሊሆች ታሪክ ስነ ምግባር በማስተዋወስ በመማር አርአያቸውን በመከተል ያማረ ተዳር መምራት እንደሚቻል ላስገነዝብ ወዳለሁ በመጨረሻ عند في صحيح البخاري يتتكس حديث بمستاوس اتقلل الله زاريو انتمرت يام عندنو نبي صلى الله عليه وسلم يسوس سوچن ود واشا غبطو واشا يتدفن باچون سوچ تاريخ تناغرو كسوستو ياندندو يسراو ملكام سرا يسرا ياستاوس دعاء درجة بزا دعاء مسرت الله فرجا متطلاچو ثوستنياو كرأساچين غا تزاماج سلوهنا لازم እንዲህ ይላል ሰውየው ዋሻው ተዘግቶባቸው ዱዓ ሲያደርጉ اللهم كانت لي بنت عمي عندت ያጎት ልጅ ነበረችኝ كانت احب الناس الي ከሰው ሁሉ በጣም ወዳት ነበራለ ማለት ጾታዊ ፍቅር ማለት ነው ወደ እሷ ዘነባለ ነበረኛል فأردتها عن نفسها فلقت الصاننا باكشي አንዳንድ ነገር بنሰራ እንዴት ነው በየስ ጠይቃት ፈምተናት ምን እንዴ አለች ዚና ፍጹም አልሰራም ብላ እንዴ አለች ግን ከእለታት አንድ ቀን በጣም ቸገራት እምታነሳው ነገር አጣች ያለሁት ዘመድ እኔ ስለነበርኩኝ እባክህ እስቲ አንድ ነገር ትንሽ ነገር እንኳን አበድረኝ ብላ ጠየቀችኝ 120 ዲናር ሰጥሻለሁ ግን አብረን ፈሐሻ ለመስራት ፍቃደኛ ሆኚ አልኳታ እንደዛ በየጠየቅኳትና የመሞትና የመኖር ጉዳይ ነበር ለሷ ጨንቋታልና ተቸግራለች በጣም እሺ አለች እሺ ብላኝ ወንድ ከባለቤቱ እንዲደርስበት ቦታ ስደርስ አለ ግንኙነት ለማድረግ ሙሉ ዝግጅት ካደረኩ በኋላ لا احل لك ان تفض الخاتم الا بحقه الله ያስቀምጠውን ክብረ ንጽህና ማህተም ያለ አግባቡ እንድታፈርሰው አልፈቅድልህም ማለችኛል አላህም መፍራቷ ኢማኗ እዚህ ቦታ ላይ መጥቶ ነቀነቀ በሞትም ለሞት እንጂ ለሱ ገንዘብ ይይ ብላ ይሄን ተናገረችኛል እንደዛ ስትለኝ እኔም ራሴ ህሊናዬ ጠየቀኝ እቺ ሴት በዚህ ችግሯ በዚህ አቅሟ ይሄን ያክል አላህን እየፈራች እኔ ገንዘብ ኑሮኝ 120 ዲናር ለሷ እስከመከፈል ድረስ ደርሼ ለምን ነው ፋሽ አምሰራው ረደ ይቅርብኝ ትብቱ ኢላላህ ብዬ 120 ዲናራውንም ለሷ ተውኩላትና حرام ነገሩንም ሳልሰራ ጥዬ ወጣሁኝ ይላል ሰውየው اللهم ان كنت فعلت هذا ابتغاء وجهك ይሄን ድርጊት ያንተን ውዴታ ያንተን ፊት ፈልግ ይፈጽምነው ከሆነ ففرج عنا ما نحن فيه ያለንበት ጅንቀት ገልግለን ብዬ ዱዓ አደረኩና الله ከፈተልን ወጣን ይላል ሰውየው አይተልኩ ተመርት ምንድነው እዚህ ላይ ያለው እቺ ሴት እስከ መጨረሻው እስትንፋስ ድረስ ታግላለች መጨረሻ ተሸንፋ حرام ላይ ልትወርቅ ስትል እንኳን በቃ ከሊመተል ሐቅን ተናግረው ይለሙት ብላ ይተቂላህ ብለዋለች እንዲህ አይነት ጥንካሬ ያላቸው ሰዎች ነበሩ ዛሬ እኛ ለምንድነው ምንፈከረከው በተለይ በሸሃዋት ሸሃዋት የሚባል ሰራዊት እየዘመተብን شيطان بزاوكل ياتمدن وداو من وركبت مكنيات مندنو استي لمن ايماناتين ولا قلباتين ملس بلو سيابقا الله انفرتن كمطفو نغر ان ملس ايه وندوم سيتوم راسون ليطيقو يميغباو نغر نو الله المفراتنا تقوى كفواحش مراق مالنو